2010 በወረዳችን ምን ያህል ችግኞች ተተክለዋል? ከተተከሉት ውስጥ ምን ያህሉ ጸደቁ? እንግዲህ 2009 ለ2010 የተተከለ ችግኝ 9.7 ሚሊየን ነው። ከዚህ ውስጥ የጸደቀው ወደ 6.3 ሚሊየን ነው። በፐርሰንት ስንወጣው ወደ 64 አካባቢ ፐርሰንት ነው የጸደቀው። እሺ፣ እንግዲህ 64% አካባቢ እንደጸደቀ ነው የሚነገሩት። ምን ያህል እነዚህ ምን ያህል መሬት ላይ ያለው አሁን ተዘዋውረን ያየናቸው ቦታዎች ላይ ለምሳሌ ዝንቡራ ጎጥ ላይ ወይም ዝንቡራ ተፋስ ላይ አምዳላ ከ5000 በላይ ችግኞች የተተከሉበት ሁኔታ አለና አሁን ላይ ስንል ግን ምንም ችግኝ የለም። እና ምን ያህል መሬት ላይ ያለው እነዚህ አሁን የተጠቀሱ ችግኞች? በእርግጥ አሁን እንደተባለው ዝንቡራ ላይ ተተክለዋል ችግኞች፣ ግን በተባለው ልክ ጸድቀዋል ብለን ማስቀመጥ አንችልም። ሄክታሬጁን ሙሉ በሙሉ እንዳለ እንትን ቢሉም፣ ግን አሁን የመጥረቅ መመዘኛቸውን ስናየው በጣም ዝቅተኛ የሆነበት ደረጃ ላይ ያለ ዝንቡራ ላይ ብቻ ሳይሆን በተለያዩ እንትኖች የተተከሏሉ። እነሱን አሁን በምናይበት ሰዓት በቃ ህብረተሰቡ የኔ ብሎ ግን ከተከለው ከዛ በኋላ ቁጥቋጦ የማኔጅመንት ስራው ብዙ ነገሮች መሰራት እያለባቸው እነሱ ባለመሰራታቸው ኢቭን ከንክኪ ነጻ አድርጎ እነዚህ ስራዎች ስላልተሰራ ብዙ ክፍተቶች ያሉበት ብዬ ነው የማስቀምጠው። የጥበቃው ላይ ማለት ነው። ችግኝ ተተከለው ሁለተኛ ዘሩ ላይ የማይታይበት ሁኔታ አለ። አርሶ አደሩ የሌለው ለምሳሌ ይዞ የሚሄድበት ሁኔታ የለም ለማለት ነው። ችግኙ ላለመጽደቁ እንደ ምክንያትነት የምትወስዱት ችግሮች ምንድን ናቸው? ድረሱ አሁን እንደ ምክንያት የሚወሰደው ችግኙ ላለመጽደቅ ህብረተሰቡ ትኩረት አይሰጠውም። በቃ ሁለተኛ ደግሞ ከጥበቃ ጋር ተያይዞ ያ ችግኝ ከተተከለ ከንክኪ ነጻ ስላልሆነ ትልቁ እንትን አንድ ችግኝ ሲተከል ከንክኪ ነጻ ይሆናል። ያ ደግሞ ስላልሆነ ወደዛ ነገር እንዲዳረግ ሆኗል ማለት ነው። ከእናንተ ድጋፍና ክትትልስ ምን ይመስል ነበር? እንግዲህ እኛ ክትትልና ድጋፋችን ያው ችግኞች በተገቢው ቦታ እንዲተከሉ መጀመሪያ ላይ ሳይት ሴሌክሽን ጀምሮ ነው የእኛ ክትትልና ድጋፍ የምናደርገው። ምን ያህል ቦታ አለን ለተከላይ የሚሆን ለዚህ ለሚሸፍን ችግኝ እንዴት እናፈላለን የሚለው ከመጀመሪያው እስከ መጨረሻው ያው በአካልም ይሁን በስልክም ይሁን በተለያዩ አጋጣሚ በስብሰባ በመድረክም ያው ክትትልና ቁጥጥር እናደርጋለን። ግን ህብረተሰቡ በቃ አምኖ ተቀብሎ በቃ ከንክኪ ነጻ እስካላደረገው ድረስ የክትትልና ድጋፋችን ያው ሙሉ በሙሉ ውጤታማ ሊሆን አልቻለም ማለት ነው። ስለዚህ አሁን የዝንቡራ ጎጥ ላይ ያሉ ችግር አንደኛ የቦታ ነው በጣም ችግር ነበረበት የሚሉ ባለሙያዎች አሉ እዛ ላይ። ሁለተኛ እንደተጠቀሰው ድጋፍና ክትትል፣ በሶስተኛ ደረጃ ደግሞ እነዚህ ማህበረሰቦች ያሉ ከዛ ጋር ተያይዞ ነው። እና እናንተ የምታደርጉት በተለይ እዛ ቦታ ላይ ያደረጋችሁት ድጋፍ ክትትል ምን ይመስላል? እንትኑ ችግር የለበትም፣ ሳይት መረጦ ላይ ችግር የለበትም። ምክንያቱም ያ ቦታ የማህበረሰቡን ይኸው በጥበቃ እንዲካሄድ የተደረገ ነው። በዛ አካባቢ ላይ ደግሞ ያልተሸፈኑትን መሸፈንና ለወጣቱ ውጤታማ ለማድረግ የተደረገ ጥረት ነው። ያ ደግሞ ቦታው አመች ነው የነበረ፣ ግን ቅድም እንደገለጽኩት ያው እነዛ ነገሮች እንትን ስላላሉ ወደኋላ እንዲጎተት የሆነበት ደረጃ ላይ ያለ ማለት ነው። ወደፊትስ ይህ ችግር ለማቅረብ በቀጣዩ ችግኝ የተከለበት ወቅት ነው እና ይህን ችግር በማስወገድ ምንድነው እንደ ጽሕፈት ቤት የታሰበ ነገር ካለ? እንግዲህ ምንድነው ይህን ለማድረግ ይህን ለመቅረፍ ከአሁን በፊት ብዙ ችግኞች ነበር የምናፈላ፣ የተለያዩ ችግኞችን ከ5-6 በላይ ችግኞች እናፈላ ነበር። አይነቶቹ 5-6 በላይ ነበር የምናፈላ። በዚህ አመት ግን ህብረተሰቡ ፍላጎቱ ምንድን ነው? የህብረተሰቡ ፍላጎት መሰረት ተደርጎ ነው የተፈለገው።
ከተፈሉ ችግኞችን በጣም በቁጥር አነሳላቸው ተፈላጊ የሆኑት ነው ሴሌክት አድርገን ያፈላነ። ምክንያቱም ውጤታማ ለመሆን ሲባል የባለፈው ችግኝ እየቀረብን ስለሆነ ውጤት አልባ እየሆነብን ስለሆነ ስለዚህ ውጤት በሚሰጥ ችግኝ ላይ እናፍላ በማለት ሶስት አይነት ችግኞችን አፍልተናል። በዚህ ዓመት እንደዚህ አይነት ነገር ይደገማል ብዬ እንትናለ። ምክንያቱም ምንድን ነው ህብረተሰቡ ህብረተሰቡ ፍላጎት ተነስቶ ነው ችግኞች እንዲፈሉ የተደረገ። ስለዚህ ውጤት እናገኛለን ወይም ወደፊቱ እናሳካለን ብዬ ነው መስሉ። የችግኝ ተከላ ጉዳይ የቁጥር ጨዋታ አይደለም። ዋነኛ ዓላማዎቹ በየዓመቱ የሚተከሉ ችግኞች ጸድቀው የአፈር ብክለትን ማስቆም እንዲችሉ ማድረግ፣ የአካባቢ የአየር ሚዛን እንዲያስጠብቁ ማስቻል፣ በአጠቃላይ ለግብርና ምርት እድገቱ ያላቸውን የጎላ ድርሻ እንዲያበረክቱና ህብረተሰቡ ከሚያለማቸው ተፋሳሶች ተጠቃሚነት እንዲረጋገጥ ማስቻል ነው። የሚተከሉ ችግኞችና የሚለሙ ተፋሳሶች ዘላቂነት እየተረጋገጠ ሲሄድ የአርሶ አደሩ ከጥገኝነት የማላቀቅና ድርቅ በተከሰተ ቁጥር እጅ የማይሰጥ ህብረተሰብ የመፍጠር ራዕያችን እውን ለማድረግ ብቸኛ መንገድም ነው። እናም ችግኝ መትከል ሂደት እንጂ ግብ አይደለም ስንል ግባችን ለማሳካት ከምንከተላቸው ሂደቶች አንዱ መሆኑ ባይካድም ከተተከለ በኋላ ተገቢ ጥበቃና እንክብካቤ ማድረግ ካልተቻለ በየዓመቱ ስለ ችግኝ ከማውራት ያለፈ ፋይዳ ሊኖር እንደማይችል መገንዘብ ያሻል። Thank you.